ሰላምታችን በእያላችሁበት ይድረሳችሁ። ዛሬ ሰምና ወርቅ ይዘንላችሁ ቀርበናል። በጣም አሪፍ ጊዜ እንደምታሳልፉ ተስፋ እናደርጋለን። ሞክሩ። ታይመር አለ። ታይመር መሃል ላይ አስገብቻለሁ። 10 ሰከንድ ነች። ምናልባት በቂ ላይሆን ይችላል። ነገር ግን ሙከራ ማድረግ ራሱ አንድ ነገር ነው። ወይ ደግሞ ጊዜው ካልበቃችሁ ቪዲዮውን ፖዝ ያደርጋችሁ ያቆማችሁ ብትሞክሩት ይመከራል። አሁን ጀመረ። ያባት እዳ ለልጅ ይባል ነበር ጥሩ ባያት እዳ ገባ ሜማ ዘንድሮ። ህብረ ቃሉ ሰሙ እና ወርቁ። ያባት እዳ ለልጅ ይባል ነበር ጥሩ ባያት እዳ ገባ ሁኔማ ዘንድሮ ይላል። ህብረ ቃሉ ባያት እዳ የሚል ነው። ሰሙ ባያቴ እዳ፣ ወርቁ ደግሞ እሷን አይቼ እሷን አፍቅሬ ማለት ነው። ባየኋት እዳ ገባው። የሚቀጥለው ይሄው ደረትሽ ነው ያጣላው ሰውን እስኪ ሸፈን አርጊው ያጡት እንደሆነ። ይሄው ደረትሽ ነው ያጣላው ሰውን እስኪ ሸፈን አርጊው ያጡት እንደሆነ። ይሄው ደረትሽ ነው ያጣላው ሰውን እስኪ ሸፈን አርጊው ያጡት እንደሆነ። ህብረ ቃሉ ያጡት የሚለው ነው። ሰሙ ደረትሽ ያምራል፣ የደረትሽ ማማር ሰዎችን ያጣላ ነውና እስኪ ሸፍኝው ይጡት አያገኙት ማለት ነው። ወርቁ ደግሞ ያጡትሽ ነው ሰውን የሚያጣላው ሸፍኝው ያ ማለት ነው። የሚቀጥለው ደግሞ ለነዚህ ፋሺስቶች መዳኒት ስጧቸው የሚያስቀምጥ ሳይሆን የሚያስመልሳቸው። ለነዚህ ፋሺስቶች መዳኒት ስጧቸው የሚያስቀምጥ ሳይሆን የሚያስመልሳቸው። ህብረ ቃሉ ሰሙ ወርቁ። 10 ሰከንድ አለ። 10 ሰከንድ ውስጥ ለነዚህ ፋሺስቶች መዳኒት ስጧቸው የሚያስቀምጥ ሳይሆን የሚያስመልሳቸው። ህብረ ቃሉ የሚያስቀምጥ የሚያስመልሳቸው፣ የሚያስቀምጥ የሚያስመልሳቸው የሚለው ነው። ሰሙ ለኛ ሰዎች የሚያስቀምጥ ሳይሆን ለትውከት ብቻ የሚረዳ መዳኒት ስጧቸው፣ የሚያስመልክ ቋቅ የሚያሰኝ መዳኒት ስጧቸው ነው። ወርቁ ደግሞ እነዚህን ፋሺስቶች አባሯቸው እንዲቀመጡ ሳይሆን እንዲመለሱ፣ ወደ ሀገራቸው እንዲመለሱ አድርጓቸው ነው። ለኃይለኛ ሴት ለምትቆጣ ምን ነው መካሪ ባልታጣ። ለኃይለኛ ሴት ለምትቆጣ ምን ነው መካሪ ባልታጣ። ህብረ ቃል ሰም ወርቅ። 10 ሰከንድ አለ። ላይለኛ ሴት ለምትቆጣ ምን ነው ወካሪ ባልታጣ። ህብረ ቃሉ ባልታጣ የሚል ነው። ሰሙ ኃይለኛ ሴት የሚመክር ሰው ባይጠፋ ጥሩ ነው። ወርቅ ደግሞ የሚገስጽ ባል ሊገኝ አልቻለም፣ መካሪ የሆነ ባል ሊገኝ አልቻለም ነው። ባል ታጣ፣ ባል ጠፋ ማለት ነው። ወርቁ እዛ ጋር ባል ጠፋ የሚል ነው። ባል ታጣ የሚለው ሰው ባል ጠፋ የሚል ነው በሰሙ። እዚህ ደግሞ ለተገፋ ሁሉ ፍርድ እንዳይታጣ
ድመት ለሊታ ሂድ አይጥም ቀና ይምጣ ለተገፋ ሁሉ ፍርድ እንዳይታጣ ድመት ለሊታ ሂድ አይጥም ቀና ይምጣ ህብረቃሉ ሰሙ ወርቁ 10 ሰከንድ አለ ለተገፋ ሁሉ ፍርድ እንዳይታጣ ድመት ለሊታ ሂድ አይጥም ቀና ይምጣ ህብረቃሉ አይጥም ቀን የሚል ነው ሰሙ አይት ቀን ከጉርጓዳ ይውጣ በብርሃን አይምጣ ቀላ አይምጣ ማለት ነው ወርቁ ደግሞ የማይጥም ክፉ ቀን አይምጣ መጥፎ ዘመን አያሳየን ማለት ነው ለሰሚው እጹብ ነው ላየውም ይደንቃል እንዴት አንድ አገር ሰው በማበል ያልቃል ህብረቃል ሰምና ወርቅ 10 ሰከንድ አለ አሉ ማበል የሚል ነው ሰሙ ሰው ሁሉ በውሃ ሙላት አለቀ ማበሉ ሰው ወሰደ በማበል አለቀ ነው ወርቁ ደግሞ እንዴት ሰው በውሸት ያልቃል እንዴት ሰው በሐሰት ይጎዳል አባይናት ማለት ውሸታም ናት አባይ ነው ውሸታም ነው አባይነት እሷ የሚል እንደዘፈን አለ እንደው ለግድግዳው ነው ወይ የምትቸገሪ ቆርጬልሻለሁ እንግዲህ ቤት ስሪ ለግድግዳው ነው ወይ የምትቸገሪ ቆርጬልሻለሁ እንግዲህ ቤት ስሪ ለግድግዳው ነው ወይ የምትቸገሪ ቆርጬልሻለሁ ከእንግዲህ ቤት ስሪ ህብረቃሉ ቆርጬልሻለሁ የሚለው ነው ሰሙ ደግሞ ለግድግዳ የሚሆን እንጨት አዘጋጅቼልሻለሁ እንግዲህ ቤትሽን ስሪ መኖሪያሽን አብጂ ማለት ነው ወርቁ እኔ ያንቺ ነገር በክቶኛል አንጀቴ ቆርጦልኛል ቆርጬልሻለሁ የሚለው እንጨቱን ሁለት ወርቁ ደግሞ ያው አንጀቴ ቆርጧል ልቤ ቆርጧል ለማለት ነው የሚቀጥለው ደግሞ ላሞቹ ደረቁ ጥጆቹ አብረው ዋሉ አሁን የት ይገኛል ወተት ወተት ቢሉ የሚል ነው ሰሙ ህብረቃሉ ሰሙ ወርቁ 10 ሰከንድ አለ ህብረቃሉ ወተት ወተት የሚል ነው ሰሙ ላሞቹ ከነጠፉ ጥጆቹ አብረው ከዋሉ በኋላ ወተት የት ይገኛል ወርቁ ደግሞ ቀድሞ ያልተደራጁ ቀድሞ ያልተዘጋጁትን ነገር ለማግኘት ቢጣር ቢወጣ ቢወረድ ቢዋተት ትርፉ ድካም ነው አይከት ይመጣል ወተት ዋተተ ማለት ቀተተ ማለት ነው ስለዚህ መዋተት አሁን ትርፍ የለውም ለማለት ነው ሐኪም ቤት አልሄደች ያለችው ከቤት እኔ እንደምን ላርጋት ያቺን ሰው አሟት ህብረቃሉ ሰሙ ወርቁ ሐኪም ቤት አልሄደች ያለችው ከቤት እንደምን ላርጋት ያቺን ሰው አሟት ህብረቃሉ አሟት የሚል ነው ሰሙ ያቺን ልጅ በጣም አሟታል ህመም ተሰምቷታል ሲሆን ወርቁ ደግሞ ያቺን ሰው ያሟታል ይበጭቋታል ማለት ነው ሐሜ አንደኛው ሐሜት ሲሆን አንደኛው ህመም ነው ህመምተኛ ይያለ ሰው እንዳሸሻችሁ ቀጥ ብላችሁ ቁሙ አተኙ ባልጋችሁ
የዚህን መልስ በሚቀጥለው ቪዲዮ ታገኙታላችሁ። በሚቀጥለው ቪዲዮ ፓርት 2 ላይ መልስ አለ። ብዙ ተጨማሪ ሰምና ወርቅ ጥያቄዎች አሉ። እዛ ቪዲዮ ላይ እስክንገናኝ ድረስ Thank you.